የፌደራል ጠቅላይ አቃቤ ሕግ ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ሂዩማን ራይትስ ዎች ከሰሞኑ ያወጣውን በቁጥጥር ስር የሚገኙ ፖለቲከኞችና ጋዜጠኞችን የሚመለከት መግለጫ የሀገሪቱን የፍትህ ስርዓት ጠንቅቆ ባለማወቅ የተሰጠና የተቻኮለ መሆኑን ጠቆሙ። ከአሜሪካ ድምጽ ጋር ቆይታ ያደረጉት ምክትል ጠቅላይ አቃቤ ሕግ ፈቃዱ ጸጋ በሪፖርቱ ላይ ለተነሱ ነጥቦች ምላሽ ሰጥተዋል። በስልክ ያገኛቸው ባልደረባችን ሀብታሙ ስዩም አስቀድሞ የጠየቃቸው ጥያቄ መግለጫው ኢትዮጵያ የተቃዋሚ ፓርቲ አባላትና ጋዜጠኞችን ካለ ክስ ለተራዘመ ጊዜ እያሰረች ነው ሲል ወቅሷል የሚል ነው። እንደ ድርጅቱ መግለጫ ከሆነ ግለሰቦቹ በእስር ላይ የሚገኙት ከሰኔ ወር ጀምሮ ነው። የዚህ ምክንያቱ ምንድን ነው የሚል ነው። ምክትል ጠቅላይ አቃቤ ሕግ ፈቃዱ ጸጋ ይቀጥላሉ። የመጀመሪያ ነገር ጆሮ ራሷን የተጠረጠሩበት ወንጀል የተፈጸመው ያው ይታወቃል፣ ሰኔ ላይ ነው። ምርመራ እየሰራን ነው። ምርመራ ስትሰራ ሂደት ነው። ምርመራ በአንድ ጊዜ ፍርድ ቤት የምትሄድበት አይደለም። ክስ የሚሉት ትራያሉ ነው። ይህ ፍርድ ቤት ላይ የሚካሄደውን የክርክሩን የመጨረሻውን ከሆነ እዛ ደረጃ ላይ ለመድረስ መርመረህ ማስረጃ በማቅረብ በማስረጃ አስደግፈ መሆን አለበት እና ይሄ ለኢትዮጵያ ብቻ እንግዳ የሆነ አይደለም። በወንጀል ድርጊት ውስጥ በየትኛውም ዓለም ላይ ወንጀል ሲፈጸም ወንጀል ከመፈጸሙ በፊት በመረጃ ባለሙያ በደረጃ ሲከፈል ካለ የሚኖር ማስረጃ ይወጣል። በሆነ ቦታ ማስቆም ከቻልክ ታስቆማለህ። ወንጀሉ ከተፈጸመ ደግሞ ከተፈጸመ በኋላ ምርመራው ትቀጥላለህ። አንዳንድ ጊዜ ደግሞ ከመነሻው ምንም አይነት መረጃ ሳይኖር ወንጀሉ ከተፈጸመ በኋላ በምርመራ ስለ ወንጀሉ አፈጻጸምና ስለ ወንጀል ፈጻሚዎቹ በምርመራ ሂደት የምትደርስበት ይኖራል እና በየትኛው መንገድ ሲሆን ወንጀል ከተፈጸመ በኋላ ክስ ከማቅረቡ በፊት የወንጀል ምርመራ ሂደት አለው። ስለዚህ እኛ እንደ ተቋም ባለፈው የአርቲስት ሀጫሉ ሁንዴሳን ግድያ ተከትሎ የተፈጸሙ ወንጀሎችን እያጣራን ነው። ወንጀሎቹን የምናጣራ ፋይሎችን ቁጥጥር ስር አውለን ፍርድ ቤት እንዲያውቁ አድርገን ባለን የወንጀለኛ መቅጫ ስነ ስርዓት ህግ ቁጥር ምርመራችን የደረሰበትን ሂደት ፍርድ ቤት እያሳወቅን ፍርድ ቤትም ምርመራው በዚህ ደረጃ መድረሱ ልክ ነው፣ መብታ ፍቅረዋል፣ ቀጥሉ እያለ ነው እና የቀረበው ስሞታ ወይም ደግሞ የቀረበው ክስ ብንለው አንደኛ ያለንን ህግ ያላገናዘበ በህግ ነው እየተመራን ያለ ነው። ህጋችን ተጠርጣሪዎች ይዞ መመርመርን ይፈቅዳል። ሁለተኛ የተቻኮለም ነው። እናንተም በተለያየ መንገድ እንደምታውቁት ትላልቅ ምርመራዎችንን አጠናቀን ፕሪትራያል የሚባለውን እንደ ቅን ቀዳሚ ምርመራ ማሰጣት ሂደት ጀምረናል። ይሄ የፍትህ ስርዓት አስተዳደራችን እንዲሀደ በዚህ ደረጃ በተፋጠነ ሁኔታ የተሰራ ምርመራ የለም። እዚህ ደረጃ ላይ የደረሰ የለም። ቅሬታዎች በህገ መንግስት ላይ አስሮ ረዥም ጊዜ ምርመራ ይመረምራሉ። በአንድ ወር ጊዜ ውስጥ ነው ምርመራ አጠናቀን ወደ ቀዳሚ ምርመራ መሄድ ውስጥ የገባ ነው እና ያለ ፍርድ ቤት እውቅና ያሰነ ሰው የሌለ በመሆኑ ምርመራ ደግሞ ራሱ ሂደት በመሆኑ የቀረበው ስሞታ በእውነት ለመናገር በዓለም አቀፍ አሰራርም በእኛ ባለን ነባራዊ ሁኔታ ተቀባይነት ያለው አይደለም። አቶ ፍቃዱ፣ ሌላኛው ደግሞ ተቋሙ የታሳሪዎችን ቤተሰቦችና ጠበቆችን ጠይቄ እንደተረዳሁት የምርመራ ሂደቱም ፍትሃዊ አሰራርን የጣሰ ነው ይላል። ለዚህ ከሚያቀርባቸው ማሳያዎች መካከል አንዱ በርካታ ታሳሪዎች ከቤተሰቦቻቸውና ጠበቆቻቸው ጋር እንዳይገናኙ ተደርጓል የሚል ነው። ከተያዙ ወር ያለፋቸው በርካታ የኦነግ አባላት ዛሬም ድረስ የት እንዳሉ አለመታወቁን ይጠቅሳል። አቶ ለሚቤኛ ዳዊት አብደታ የተባሉ አባላት መግለጫው እስከተጠናቀረበት ድረስ ከቤተሰቦቻቸውም ሆነ ከጠበቆቻቸው ጋር አልተገናኙም ይላል። አሁን የሚባለው ቅሬታ ካለ እውነት ለመናገር ጠበቆቹ እንዲሆኑ እንደ ተቋም ይህ ምርመራ ሱፐርቫይዝ እንደሚያደርገው ለብሔራዊ ጠቅላይ አቃቤ ሕግ ቢያቀርቡ እኛም የምንጠቀመ ሲኖራ ምረትም ከሆነ ደግሞ እርምጃ እንወስዳለን። ነገር ግን አንድ መታወቅ ያለበት ያለንበት በኮቪድ ወረርሽኝ ምክንያት የአስቸኳይ ጊዜ አዋጅ የታወጀበት ጊዜ ነው። አስቸኳይ ጊዜ አዋጅ የትኛው ዓለም ላይ መብትን ይገድባል? የተወሰኑ መብቶች ይገደባሉ፣ ብዙዎች መብቶች ይገደባሉ። እንደውም የማይገደቡ መብቶች ጥቂቶች ናቸው፣ በዓለም አቀፍ የሰብአዊ መብት ኮንቬንሽኖች ጭምር ማለት ነው። የተወሰኑ መብቶች ናቸው ማይንትር ይህ ሆኖ ጠበቃ የማግኘት መብት አልተገደበም። ጠበቃ ማግኘት መብት ነው። በአስቸኳይ ጊዜ አዋጅ ውስጥ ኮቪድ ወረርሽኝ የሚያሰጋ ቢሆንም ሁለት መብቶችን እኩል ማስኬድ ስላለብን፣ አንደኛ በበሽታው መያዝ የለባቸውም በቁጥጥር ስር ያሉ ሰዎች፣ ሁለተኛ የተጠረጠረ ሰው ደግሞ ራሱን መከላከል አለበት፣ መብቱ መከበር አለበት እና ሁለት ጎን ለጎን ያሉ መብቶች ስለሆኑ እነዚህ መብቶችን ለማስከበር ምን እየተደረገ ነው ማለት ጥረት እያደረግን ነው በእኛ በኩል ማለት ነው። ጠበቃ አልተከለከለም። ቤተሰብን በተመለከተ ግን ሊሚቴሽን ተደርጓል። በአስቸኳይ ጊዜ አዋጁም ቢሆን ንግድ እንዳይመጣ የበቀልቲንኪ በበዛ ቁጥር ተጠርጣሪዎች ላይ የኮቪድ ራሱ የሚያመጣው ነገር ስላለ ማለት ነው። እድብ አይደለም በጣም እንዲቆጠብ ለማድረግ ተሞክሯል። በዛም ውስጥ ሆኖ ግን ከርቀት እንዲያዩዋቸው እንዲመለከቷቸው ለማድረግ ተሞክሯል። እየላላም እየሄደ ነው። ባየሁ አሁን ኮቪዱም በተለያየ መንገድ ያው
በአዲስ አኗኗር እንቋቋሙ ካልሆነ በስተቀር እስከ ዘለቄታው መስገድብ ማስገብበት ነው የሚለው አረዳድ ሁሉም ጋር እየመጣ ስለሆነ የተወሰኑ መላላቶች ለማድረግ ተሞክሮ አላሁን ጠበቃ ያላገኘ ተጠርጣሪ ካለ መንግስታዊ ማጡንም ሂደቱን ተጠቅሞ ወይ በፍርድ ቤት ወይ በእንትን ማስገበጫ ባይዞይ የት እንዳለ አናውቅም። የሚሉ ጠበቆች እኮ አብሳቡ በሚዲያ ላይ ከማውራት ህግ አለ ነው አካል ነጻ ማውጣት ሀቤስ ኮርፐስ የሚባል መስ አለ ደጋችን ላይ ከሶኩ የትን ያለው ይምጣ ማለት ይቻላል። ያኔ ፍርድ ቤት ትእዛዝ ከአርባ ስምንት ሰዓት በላይ ሰው ማቆይታ ይቻላል። በየትኛውም ሁኔታ ፍርድ ቤት ይቆይ ዋስትና ወይ ከልከልክ ሲመስረት ወይ ታሰር ብሎ ፍርድ ቤት መወሰድ አለበት። ከዛ ውጭ አካልን ነጻ ማውጣት መታለ ህግ ያስቀመጠ እስቲ ይህንን ያደረገ ሰው ይኑር። ለፖለቲካ ፍጆታ አይደለም ተከብራይ መዋል ያለበትና ጥያቄው ግን አሁን የተገደበ መብት ስላለ ሳይሆን የተፈጸመን ወንጀል ከብሔር ከፖለቲካ ጋር አገናኝቶ እንዲድ በሰበስ ወንጀል እንዳይመረመር ብሎም ክስ እንዳይመሰረት በተለያየ መንገድ ግፊት ለመስጠት ነው ሙከራ እየተደረገ ያለው። እኔ ይህንን ነው እየተረዳሁ ያለው። ኮቪድ-19 ጋር በተገናኘ ከመጡት አይቀር በቁጥጥር ስር የሚገኙት ግለሰቦች ለኮቪድ-19 በሚያጋልጥ ሁኔታ ነው የሚገኙት ወይም የታሰሩት ሲል ድርጅቱ አንስቷል። በዚህ ምክንያትም ኬንያዊው ጋዜጠኛ ያሲን ጁማ የኦፌኮ አቶ ደጀኔ ጣፋ ለበሽታው ተጋልጧልም ይላል። መግለጫው ከወጣ በኋላም አቶ ጁዋር መሐመድን ጨምሮ አያያዝ ጋር በተገናኘ የጤና እክል እየገጠመን ነው የሚሉ ቅሬታዎች መሰማታቸው ይታያል። እንደው ከመጨረሻው ለማንሳት አቶ ጁዋር መሐመድ ቢነስ አያያዝ ጋር ነው ይላል። ቢፈጥሩት ላይ ምን ይነበር በኋላ ቀረበም ተጣመም ያለው ለታከብ የሚያገኝ ነው። ጥያቄው መግለጫው የሚያክመኝ በመንግስት አሰራር መሰረት እዛ ማረፊያ ቤት ባለው ክሊኒክ ብሎ ቦስተር ሪፈር ተደርጋ ለታከብም ነው እንጂ ባያያዝ ምክንያት ይሄ አይደለም ጥያቄው። ማነሳውም ስለሆነ ውጪም ብትሆን ገነጣ ሆነ ቁጥጥር ስርም ስትሆን በተፈጥሮ የሚመጡ ህመሞች አሉና ከዛ በተለየ ባያያዝ ምክንያት ስለመሆኑ አላቀረቡም። አብይቷም አልቀረበም ወደ ተመናገር በተበቆችም በራሱ ባቶ ጆዋርም በኩል ኮቪድ እውነት ነው የተወሰኑ ተጠርጣሪዎቻችን ላይ የተያዘ ነው ግን የተገኘው ነገር ግን እንደ ሀገር መፍትሄ ማስወር ምን ሞክረው በቻል ነው ያለንን ሁሉ አድርገናል። አዲስ አበባ ፖሊስ ኮሚሽን ነው አንዳንድ አብዙ ተጠርጣሪዎች ያሉት። በተቻለ መጠን በወቅታዊነት አንዳንድ ቦታ ትምህርት ቤቶች ጭምር እየተጠቀመ አራርቀን ለሚያስተሙክሯልና ያም ሁኑ ነው ይሄ ነገር እየመጣ ያለው ይታወቃል። እንግዲህ በየትኛውም ጥንቃቄ ውስጥ ያሉ ሰዎች በዓለም አቀፍ ደረጃ ምናልባት ኮቪድ እዚህ ቦታ ሊመጣ ይችላል ወይ ብለህ በማስተለው ቦታ ትላልቅ የመንግስት ስልጣን ያሉ ጠቅላይ ሚኒስትሮች የተለያዩ ቦታዎች ተይዘዋልና ያ አያያዝ ጉድለት ብቻ ነው የምትለው አይደለም ይታወቃል። እንደው ለማብላት ካልተፈለገ ክሱን ማለቴ ነው። ስለዚህ እንደ መንግስት በተቻለ መጠን የኮቪድ መከላከያ መሳሪያዎች ይቀርብላቸዋል። ከማስክ ጀምሮ ሳኒታይዘሮች በተቻለ መጠን ዝርዝር ባለ ቦታ እንዲቀርቡ እንዲያዙ የተደረገ ነው። የተያዙ ሰዎችንም ደግሞ በተለየ በጀት የተመጣጠነ ምግብ ፈሳሾች ለዚህ ወረርሽኝ እንዲጠቅመው የተባሉ አመጋገቦች እና ፈሳሽ አወሳሰዶች እንዲያደርጉ እየተሞከረ ነው እና አያያዛችንን ብንምን ብንተነቀቅ የተወሰኑ ሰዎች ይዟቸዋል ተከስቷል። አንዳንዶቹ ለምሳሌ እነ ደጀኔ ጣፋ ገና ሲገቡ ተመርምረው ነው የተገኘባቸው። ስለዚህ ወይ ተይዞ ይመጣል ወይዛ ካለ ከመጣ በኋላ በተለያየ መንገድ ባጀት እንቅስቃሴ ያለው ተጠርጣሪ ሲሆን ማረሚያ ቤት ተጦር ዘው ነው ባለፈው ረጅም ጊዜ በፍጹም ንግድ ውጭ ሆኖ እንዲቆይ የተደረገው ተጠርጣሪ ግን አያያዙን ብትጠነቀቅ ፍርድ ቤት ይሄዳል ይዘውት ይሄዳል ፖሊስ ይዞት ይሄዳል ያ ውጭ ያለ ሰው ነው ይዞት የሚሄድ ይንቀሳቀሳል ማለት ነውና ከየት ይዞት ሊመጣ እንደሚችል በማታውቀው መንገድ ይመጣል። እኛ ግን እንደ ሀገር እንደ ትግራይ ካፒቲ ምድር ፖሊስ ሰዎች እንደነሰራደው አካል ባለው ሪሶርስ ብቻ ተሞክሯል። ሌላው ጉዳይ በፍርድ ቤት የተሰጠን ትዕዛዝ አለመፈጸምን ይመለከታል። ፍርድ ቤት በዋስትና እንዲለቀቁ የፈቀደላቸውን ግለሰቦች ፖሊስ ግን በራሱ ስልጣን በእስር ያቆያል የሚል ወቀሳ ቀርቧል። ላብነት የተጠቀሰው በቁጥጥር ስር ከዋሉት አቶ በሪው ተወልደን ጨምሮ ሶስት የህዋት ባለስልጣናት ፍርድ ቤት በዋስ እንዲለቀቁ ፈቅዶ ቀረበው አቤቱታም ይህንኑ የሚያጠናክር ሆኖ ሳለ ፖሊስ ግን ሊፈታቸው አልቻለም ይላል። ታዲያ በመጀመሪያ ፍርድ ቤት ዋስትና ሲፈቅድ ከፍተኛ ፍርድ ቤት ይግባኝ መጠየቅ ሁለታችን መብታለን። እነሱ ሲከለከሉ እኛም ሲፈቀድ መርማሪው አካል ማለት ነው ለሁለቱም አካል ይግባኝ መብት ይሆናል። ሁሉ ጊዜ የፍርድ ቤት የመጨረሻ ውሳኔ ላይ ይግባኝ ትጠይቃለህ። ይግባኝ ስትጠይቅ ታሳድዳለህ። ይግባኝ እስክትጠይቅ ናቹራሊ አንድ ቀን አድሮ ሊሆን ይችላል። ለምሳሌ አልዋስ በዛ ጉዳይ ላይ ማለት ነው። አሁን መረዳት ያለብን የፍትህ ስርዓቱ የመጀመሪያ ፍርድ ቤት ያዘዘውን በዛ ላይ ቅር ተሰኝቶ ተጠርጣሪውም መርማሪው አካል ይግባኝ መጠየቅ መብታል። መጀመሪያ ፍርድ ቤት ዋስትና ለቀቃቸው መርማሪው አካል ይግባኝ ጠየቀ። ከዛ በኋላ
ሪስፓክት አግኝተናል ካሉ በኋላ በዛኛው በድሮ ከተለቀቁ የፌደራል ፖሊስ ምርመራ ያጣራባቸው ነው የሚል በራሴ በኩል እኔም እንዲሁ ሰምቼ ጠይቀናል ማጣራት ሙከራ አድርገናል። በዚህ መሀል የቆዩት ያልዋስትና የቆዩት ያለማ የትኛውን ፍርድ ቤት ከላይ ቆዩት ቀናሳለ ይህም ባደረገው አካል ላይ ተገቢውን እርምጃ መውሰዱ እንደተጠበቀ ሆኖ በወቅቱ የተፈጸመው ህጉ ስለሚፈቅድ የፌደራል ፖሊስን ታንስር የሚወርድ ተጨማሪ ከዛም ከመጀመሪያው ከተጠረጠሩበት ጉዳይ የተለየ ነገር ስለመጣ ይዘነዋል የሚል ሪፖርት ነው ያለው። እንደ ትግራይ ካቢኔት መዝገቡን እንመረምራለን እናየዋለን። አይኔም አንዳንዱን በሚዲያ ላይ እየሰሙች የሚጨበር አሁን የወጣውንም ሪፖርት አይተን ጭምር ስለሆነ ጥያቄ ማድረግ የጀመር ነው። መዝገቦቹን ካየሁት ውስጥ ግን በይግባኝ ከቆይታቸው በስተቀር ከዛ በኋላም የመጀመሪያ ፍርድ ቤት ውሳኔ ተከብሮ ዋስትናቸው ተፈቅዶ ተለቀው በሌላ በፍርድ ቤት መያዣ ትእዛዝ ባይዘ ፖሊስም ብሎም አይደለም በሌላ የፍርድ ቤት መያዣ ትእዛዝ ከመያዛቸው በስተቀር የተፈጸመ የህግ ክስተት የለም። ፍርድ ቤቱ ቅናይ ሰራነው ነገር ህጋዊ ነው። ሁልጊዜ ጨረሻ አንድ ጥያቄ የጋዜጠኞችን እስር ይመለከታል። አምስት ጋዜጠኞች ለእስር ተዳርገዋል። ኢትዮጵያ ወትሮ እንደምትታወቅበት የጋዜጠኞች እስርና መሳደድ እየተመለሰች ይሁን የሚል ስጋትም አይይባል። በእርግጥ ጋዜጠኞቹ ሙያዊ ኃላፊነታቸውን ከመወጣት አልፈው በወንጀል ለመጠርጠር የሚያበቃ ጥፋት አጥፍተዋል ብለው ተቃውሞ ያምናሉ ወይ? በምን ሁኔታ ነው የነሱስ ጉዳይ እየታያለው? እንማናቸው ያሲን ጁማ የኬንያው እንዲሁም ደግሞ የአስራት ጋዜጠኞች የሆኑት በላይ ማናየና የኬንያውን በተመለከተ ትናንትና በተጠይቄ ምላሽ ለመስጠት ሞክሬያለሁ። ሲጀመር ጋዜጠኛ ነው የሚለውን እኛ እናውቀውም ባይዞ የእኛን የምርመራ ፕሮፋይል መተብታየው እሱ ራሱ የሰጠው ቃል የአይቲ ባለሙያ ነኝ ብሎ ነው የሰጠን ቃሉ። ጠርጥረን የያዝነው አቶ ጀዋር ቤት ፍተሻ ስናደርግ ከህጋዊ ፈቃድ ውጭ ያስገባቸው የቴሌኮም እቃዎች መኖራቸው፣ የሚሰጣቸው የቴሌኮም አገልግሎቶች መኖራቸው በመጠርጠሩ ከዛ ጋር ይህን ድጋፍ እያደረገ ያለው ሰው ነው ብለን ነው የአይቲ ባለሙያ ነኝ ብሎም ስለሆነ አንድ ለእኛ ቃሉ የሰጠው እኔ ከሚዲያ ላይ ነው ጋዜጠኛ ነው የሚለውን የሰማሁት። እንደ ማንኛውም ቃሉን ሲሰጥ በነፃነት በራሱ ፈቃድ ጋዜጠኛ ነኝ የሚል አላነሳም። ሁለተኛ እዚህ ሀገር ውስጥ ገብቶ የብሮድካስቲንግ ስራ መስራት ፈቃድ አልተሰጠውም ከሚመለከተውም አካል ወይ ደግሞ የኮረስፖንደንስ ፈቃድም የለውም ይብን ማለት ነው ይህን ስራ ለመስራት። ስለዚህ በጋዜጠኝነት የምናውቀው ሰው አይደለም። የጠረጠርነውም በጋዜጠኝነት ጋር በተገናኘ አይደለም። የአስራትን በተመለከተ ምናልባት በተደጋጋሚ ጊዜ አሁን በቅርቡ አዳዲስ ዘገባዎች ስለሰሩ እያሉ ወዲም አንዳንድ ሚዲያዎች ላይ ስማ ስለነበረ ሲጀምር ባይዘ ከአስራት ጋር በተገናኘ ከሚዲያውም ጋር ከጋዜጠኞቹም ጋር የተፈጸመ ወንጀል አለ እንቅስቃሴ ይደረግ ቁጥጥር ስር ውሎ ይጠሩ የሚለው አቅጣጫ የሰጠው ገና ሰኔ 24 እቅድ ሲወጣ ነው። ፖሊስ አፈጻጸሙ ላይ ዘግይቶ በመያዙ አንዳንድ ትርጉሞች ሲሰጡ ሰምቻለሁ። አንዳንዱ ባላንስ ለማድረግ ነው ይልሃል፣ አንዳንዱ አይ በቅርቡ ሄዶ ተጎጂዎቹ ዘገባ ስለሰራ ነው የሚል ሚዲያ ላይ ይሰማል። እንደማንኛውም ሰው ሰምቻለሁ። ነገር ግን እንደ ምርመራ አካል አስራት ሚዲያ አስራት ዲደብሊው ኦኤምኤን ሚዲያ እነዚህ እንደ ሚዲያም ፈቃደኛ ያገኙትን ከፈቃዳቸው እንዲታገዱ የሚመለከተው አካል የወንጀል ክስ ደግሞ የሚመለከተው አካል የወንጀል ክስ በእነዚህ ተቋማትም ላይ ሆነ በእነዚህ ተቋማት ስር በሚሰሩ ወንጀሉ በፈጸሙ ሰዎች ላይ ምርመራ እንዲጠራ አስቀድሞ ነው የተወሰነው። አፈጻጸሙ ላይ ቁጥጥር ስር አዋዋሉ ላይ መዘግየቶች ተፈጥሯል። ግን ለማንም አድርገን ለምን የዘገየው ተብሎ ነው ኋላ ላይ ቁጥጥር ስር እንዲውሉ ተደረገው እንጂ ወደኋላ የተሰራው ሌላ ነገር እንትን ማድረግ አይደለም። ለምን ወንጀል አሁን እዚህ ሀገር ላይ ያሉ ሁለት ጥያቄዎች ናቸው። ሆነስ በአንድ በኩል ልቅነት መኖሩን የሚያነሳ ይኖርና ይዘ ለመመርመር እንኳን ስትሞክር ደግሞ ልቅነቱ ያለው እዛኛው ጋር ብቻ መርምርና ይሄኛው ግን ተውልኝ የሚል አለ። ይሄ ሊሆን አይችልም። እንደ መንግስት እየመረጥን አይደለም። ወንጀል ፈጽሟል ብለን የምንጠረጥረው በሙሉ መመርመር፣ ወንጀል ፈጽሞ በተገኘ ልክ መክሰስ፣ ወንጀል አልፈጸመውም ደግሞ ነፃነቱን በህግ መሰረት ማሳወቅ ነው የሚጠበቀን። እና ይታወቃል፣ እውነት ለመናገር ሚዲያ ላይ ነፃነት ነው የጠፋው ኢትዮጵያ ውስጥ ወይስ የሚዲያ ልቅነት ነው? ጋዜጠኛም ቢሆን ነፃነቱን አክብሮ እንዳይሰራ ነው ወይስ ህገ ወጥነት እንዲያበዛ ነው የሚለው እናንተም እንደ ሚዲያ ባለሙያ እንደ ህዝብም እንደ ዜጋ የምትታዘቡት ነው ብዬ ነው የማስበው። እና አሁን ሚዛኑን እየሳተ ያለው የሚዲያ የጋዜጠኛ ነፃነት አይደለም። እዚህ ሀገር ነፃነቱ ማንነትን መሰረት ያደረጉ ግጭቶች እንድትቀሰቀስ የሚያደርግ ከሆነ በኤሌክትሮኒክስ ሚዲያውም በሶሻል ሚዲያውም በጋዜጠኝነት ስም የሚደረግ ከሆነ መስመር እየሳተ ሄዷል። ይሄ ሀይ መባል አለበት በህግ መሰረት። ስለዚህ የትኛውንም ጋዜጠኛ ነፃነት የመንፈቅ ጉዳይ አይደለም። መስመር አለው ነው፣ መስመሩን አይለፍ ነው። የጋዜጠኝነት መስመር ነፃነት መስመር አለ። በብዙዎቹ ሀገሮች እኮ የግር ፍጅት መጨመር የተደረገባቸው እኮ በጋዜጠኛ ጥሩ እየተደረገ ነው፣ በኤሌክትሮኒክስ ሚዲያዎች ጥሩ እየተደረገ ነው። እና
ወደዛ መድረስ አለብን ወይ? ኃይ መባል አለበት ሆነ ቦታ ላይ ተብሎ ነው የተነሳውና በፍጹም ህግናት ብሮ የሰሩ ጋዜጠኞች የተነካ የለም። አሁንም እኮ በደንብ መንግስትን የሚተቹ ገደቦች አሉ። በነፃነት እየሰሩ ማነካቸው? ህጉን እስካከበሩ ድረስ። እጅግ በጣም አመሰግናለሁ አቶ ፍቃዱ ጸጋ የኢፌድሪ ጠቅላይ አቃቤ ህግ ምክትል ኃላፊ ለነበረን ቆይታ በእጅጉ አመሰግናለሁ። እግዚአብሔር ይስጥልኝ አጣማስ።